كاني ميدا لي كم تركبشني لاستمرت على جي يتاوي باك ما جنو لجي مشاشقلك ني سر اصدقي اصدقي اوري بلاد يتاوي لالوني لجي بقى سر يشاشقلك يعني انترا بحالنا بالعكس ما ماچ من عند مسلم تاستقات هيوت يا 8ኛ ክፍል ተማሪ ነች 8ኛ ክፍልሽ አሁን ወደ 8 ከአንጀራ አባቷ ባለ መስማማት ከቤቷ ከወጣች ሰንበትበት ብላለች ተመልከቱ ልጅ እንዴት ነው እንደዚህ ገኔ በወለደ አንጀቷ የገዛናቷ ጨክና አባታለች ኦርዲ አውሪን ዲበላት ውጭ ተጠላለች ሰው ጋለምና እሷና ኑርልኝ ብላ ትዳር ብላ ኖራለች ይሄ ልካ ነው ልጁ ለቆሷ አንቺን እኮ ከሷ ጭምር ነው መውሰድ ያለበት ህይወት ብዙ መልክ አላት የሰው ልጅም እንደ የመልኩ ይኖረዋል የተሻለውን ለለውጥ ይወጣል የተሻለውንም ለመኖር ይወጣል ይወርዳል ይደክማል ይታገላል ይሁን እንጂ በዚህ ምድር ላይ ውዱና ቀዳሚው ነገር የእግዚአብሔርን ሰላም ማግኘት ነው የምትወደው ልጅህን በዙራ የሚቆየው በጤና ሰርተና ጥራት የላብህን የምታገኝበት የምትኖርለት ሰላም በዙሪያ ሲኖር ነው በታገኝም በታጣም ቢመችህም ባይመችህም ምንም ይሁን ምን በህይወት መኖር ትርጉም አለው ምክንያቱም በህይወት መኖር ተስፋ አለው ተስፋህንም ትኖረዋለህ እናም በህይወት በሰላም የሚያቆይ መንገድ መምረጥ የእግዚአብሔርን ሰላም የማግኘት ምስጢር ቁልፉን እንደማያዝ ላይ ሞኖታ ወይ ማምላክ አልቻለች አሁን እሷ ተመልከቱ አንድ ቤት ውስጥ ያለ ጉድ ነው ይሄ ገና በ8ኛ ክፍል ሊበላ መዝሙረ ዳዊት ምዕራፍ 121 ከቁጥር 6 ላይ ዳዊት እንዲህ ሲል ዘመረ ፀሐይ በቀን አያቃጥልም ጨረቃም በሌሊት እግዚአብሔር ከክፉ ሁሉ ይጠብቃል ነፍስህንም ይጠብቃታል በቀን የመጨረሻ ለቃ የወጣውን ቤትህን ትናፍቃለህ ድካምህን ለማሳረፍ ተስፋ ወዳደረከው ወደ ተሰደርክበት ቤት ታመራለህ ግን አንዳንድ ጊዜ ተስፋህን ድንገት የወሰደብህ አጋጣሚ ከደጅህ ይጠብቃል ድንገት ተስፋ በሌሎች እጅ ይወድቃል የሞት መንፈስ ነው ኦረኒ ላይ ዋለ ተኝቷል አንተ ተኛን ብትሆን ምን አለበት ወይራስ ከመጣል ከነቆ ተዋቹ ዛሬ ነው ሞቱት ጠቅላላ አንዴ ነው ጸጥ የሚያረጋቸው ጸጥ የሚያረጋቸውን ጸጥ የሚያረግ ኢየሱስ ግን አላቸው የትም አትቀመጥም እሺ ስሚኝ ቀጥ ብለሽ ይዘሻት ነው የምትገቢው እሺ አሜን ማን ነው እንደዚህ ያመጣት ቃል የእግዚአብሔር ሰው እግዚአብሔርን ሰምቶ ቤቷ እዚህ ነው ብሏል እኔ አይደለሁም እሱ ብሏል በእና ንገሩ ለባለሽ እሺ እኔ ተቃጠልከኝ እኮ አንተ ተኛ ብትሆን ምን አለበት ወይራስ ከመጣል ከነቆ ተዋቹ ሰዓት አልቋል አቃጠልከን your time has expired now አቃጠልከን አለቀል አለቀል እሺ አለቀል በሉስ ጣላቴ ሆይ በሉ አለቀል በሉ ኦኬ እህቶቼንም ወንድሞቼንም ለቀት ይላል your time has expired free out ግራ ገብቷታል ስምሽ ማን ነው ማርታ ማርቲ አንቺንም ልጅሽንም ዛሬ ይገል ነበር አንቺ አንቺ እንኳን ደስ አለሽ ዛሬ እንደውም ለባብ የሰርከን ባቡር ነው እንጂ ስልኬ ስልኬ የለም በመንገዱ ዛሬ አይሰራም አቆይቱና ልጅ አይሰራም በ27 ዝም ብዬ ተንብዬ በ27 ነው የሚሰራው ስራ እኔ ዛሬ ካልወሰሽም ያልሆነ ቸርች ሰሰ እዛም ዝጎነብኝ ከዛ እንዴ በቃ ስትሬ እንጂ ያዘችኝ በቃ ስትይዘኝ ባቡር ሴት ስልኬ ጠፋ ለስልኬ የምመለስ መስሏል በቃ ጌታ ጋር ባክሽ ባለቤቴ ነው ይጨቃጨቃ በጌታ ጋር በቃ እንል ብያት ሳንፈልግ በግድ በግድ ነው መጣሽ ለሷ ለልጅ ዛሬ እሷ ባትመጣ ኖሮ ከነ ልጇ ትሞታለች ዛሬ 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 ነው ነገ አይደለም ዛሬ እንኳን ደስ አለሽ ያ የሞት መንፈስ ተባረረ ኢየሱስ ክርስቶስ ጌታ ነው አረ አሜን በሉ ባካችሁ አንሳት ይችላል አንሳት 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 ባባባንዲራላሪ ባባባዲያ እቺነሽ ልጅሽ ከነ ልጇ ነው የሚገላት ሰምታችኋል ተረስ የሞት መንፈስ ነው ኦርዲ ጀምሯል ተመልከቱ እንደ ሞተ ሰው ነው ያረጋት
لوك يموت منفسنا أرني لا ولا تنجتوا الناتوا نتساوى تالج عون الصوت ملكتو عند بيتوست على جودنه هي ميجر ما تشوف أكسيدنت نوبر مايو زارينو ميموتوا تغلالا عندنا صد ميرغاتشو صد ميرغاتشو صد ميرغ يسوس جن الله تشو عند ماي كادونتينو فيتلاي ساتنو فيتلاي ساتنو في تتهاتيد يموت منفس تاكيو تاكيو تنش نتعانش يسوس كريستوس جيتارو تنش ميمي هاليلويا مانو سميش هيوت منش نات سوا نات شنات يتو غانا بريت كمت شو يتكمت عشوت هل تاتشو مزيقا قوم عشوا لمن نمت عشو تاكالش اتاكيم سنتين اكفلش اهونو ده سمنت وده سمنت غانا بسمنتين اكفل لي بلا استي عند سو جوچو ناستو ات بلا تميبر سمين تامي على شارلم يسوس فراجو زيال تشيلج بزي ادميوا يقولش اندين دي ستل بزو شكرو تشالو بتالي سيت لج ازارغش انشي لمنور بلش ايهونم هي اباتو يصلي يالو بيسوس كريستوس سم قباتهم بلاي ولا يناغرالو امين اتنكراتتم تملكتو لج انديت نو اندزي غني اهون كزي ستيجي يتم ما تكملتم. سمين قط بلش يزشات نمت قبل. ما نون دزيا من تأكل يكذابر سو يكذابر إنسان تو بيتوا زينو بلوال. إني هذا اللون السو بلوال بينا نكرم لبالش. إيهنن بيكبل راسو تجكرنا براسو. آمين. كن ميكر مش نكر يكبلال. كلوا الله شو. آمين. يسوع يبارك. آمين. جيتا استي لجيتا كفيا لكبر ستو ما ديا لو ما ماريا. ايوا تشيل لج امتامر لج نيت يني ابات لوك غن تشيل لج اوردي اورين دي بلات وچ تتلالج سو غا لمنا اسوانا نورلين بلا تدار بلا نورالج اي لك ادلم اغان انت نو دي ميسرو فرسوال زاري كون دسالاچو امين هيدو ابراچو نورو امين امين باي امين ايزوش جيتا يبارك امين شجر كتفتر نينا نغري እሺ እሺ ደስ ያለሽ ህይወት አሜን ትምርትሽን ተማሪ እሺ ተባረኪ አሜን ደስ ያለሽ አህ ኢየሱስ ይባረክ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።